ሰላም እንዴት ናችሁ? ውድ የምትዩ የዘውትር ቤተሰቦች፣ ይህ ቻናል ለእናንተ በየጊዜው አዲስና አስተማሪ የሆኑ ቪዲዮዎችን እያደረሰ ይገኛል። ዛሬም በአዲስ ትምህርት ብቅ ብለናል። ኢንትሮዳክሽን ቱ ኢመርጂንግ ቴክኖሎጂ። ይህ ኮርስ እንግዲህ በሚኒስትር ሳይንስ ኤዱኬሽን በኩል ለከፍተኛ ትምህርት ተቋማት የሚሰጥ ኮርስ ነው። ይህ ኮርስ ፍሬሽማን ስቱደንት ሰከንድ ሴሚስተር አውቶኖመስ ዲቫይሶች፣ በጣም ገራሚ የሆኑ ዲቫይሶችን፣ ብሎክቼኖችን፣ በጣም አugments የሆኑ አናሊስቶች፣ ዲጂታል ትዊንስ፣ ዲጂታል ሪፕሌስመንት ኦፍ ሊቪንግ ኦር ኢትስ ሊቪንግ ፊዚካል ኤንቲቲዎች፣ እነዚህ ህያው ወይም ህያው ያልሆኑ አካላትን ዲጂታል ቀጂ በስማርት ስፔስ ወይም እነዚህ መሳጭ የሆኑ ቪአር ኤአር ምንላቸው እነዚህን ገጠመኞችን ጨምሮ ሰዎችና ቴክኖሎጂ አካል ዲጂታል መቼት ውስጥ በግልጽ የሚግባቡበት ታስቧል። ስለዚህ it is immersive experience in the smart space ምንላቸው በጣም ስማርት ስፔሶች ቪአር ኤምአር ኤአር የሚባሉ ቴክኖሎጂዎች በጣም በሰፊ ተገበሩ ይገኛሉ። እነዚህን ጨምሮ ሌሎች በርካታ ፊቸሮችን አክቹዋሊ ታስቧል 5Gን ጨምሮ። ታንክስ በጣም I hope በጣም ደስተኛ እንደነበራችሁ ተስፋ አደርጋለሁ። ቻፕተር 1 ይሄን ይመስል ነበር። በቻፕተር 2 ላይ ስለ ቢግ ዳታ ይዤ እመጣለሁ። ቻፕተር 2 ላይ ቢግ ዳታ ነው ይዤላችሁ የሚመጣ። ስለ ከዛን ቻፕተር 3 ያለ ኤአይ ሁሉንም ጨምረን ይዤላችሁ የሚቀርብ ይሆናል። ከቻላችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጠየቁኝ ሰብስክራይብ ማድረጋችሁን አትርሱ ፕሊዝ። ቤተሰብ ከሆናችሁ እንግዲህ በቀጣይ የምንለቃቸው ቪዲዮዎች ሁሉ እንዲደርሳችሁ ሰብስክራይብ አድርጋችሁ የደወል ምልክቷን በመንካት ኦል ብላችሁ አብሮነታችሁን አሳዩን ላለው ቀጣይ ቻፕተር 2 በዚህ ሳምንት ሲጂ የምቀርብ ይሆናል። ምን ያህል ነበርኩኝ? ቆንጆ ጊዜ ተመኘው። ታንክስ